ጋይስ እንዴት ናችሁልኝ? ወራማ ፒፕል እንዴት ናችሁልኝ? ዛሬ በዚህ ቪዲዮ ላይ ደግሞ ኤክሴል ላይ አብዛኛው ጊዜ ኤቭሪቲንግ ጨርሳችሁ ወይም ደግሞ ኤክሴላችሁን ፋይላችሁን በኤክሴል ያለ ዳታችሁን ኤዲት አድርጋችሁ ኤቭሪቲንግ አመቻችታችሁ ስታይሉን አጀስት አድርጋችሁ በሚመቻችሁ መልኩ ከጨረሳችሁ በኋላ ማድረግ የሚጠበቅባችሁ ነገሮች በዚህ ቪዲዮ ላይ ያሳያችኋለሁ። ስፔሻሊ በዚህ ቪዲዮ የምናየው ሲምፕሊ ወርዶችን መጀመሪያ ቼክ ማድረግ አለባችሁ። ምናልባት የተሳሳተ ወርድ ካለ እሱን ቼክ ማድረግ አለባችሁ። እንዲሁም ደግሞ ፋይላችሁን ሴቭ በምታደርጉበት ጊዜ እንዴት በፓስወርድ ፕሮቴክት ማድረግ እንደምትችሉ ሎክ ማድረግ እንደምትችሉ በዚህ ቪዲዮ ያሳያችኋለሁ። ከዛ ባለፈ ደግሞ ሌሎች አንዳንድ ነገሮች ካሉ በዚሁ ቪዲዮ የምናይ ይሆናል። መጀመሪያ ማሳያችሁ ምንድነው ኤቭሪቲንግ ፓወር ኤክሴላችሁ ከጨረሳችሁ በኋላ ፈርስት ማድረግ ያለባችሁ ነገር ምንድነው ቪው ሴክሽን ውስጥ ትገቡና ምናልባት ቴብል ወይም ደግሞ ሴሎችን ሴሌክት ካረጋችሁ ይሄ ኦፕሽን ላይ መጣላችሁ ይችላል። ኤኒዌይስ ሪቪው የሚለው ኦፕሽን አለ ከላይ ታብ ላይ ሪቪው የምትለዋን ታብ አንድ ጊዜ ክሊክ ታደርጋላችሁ። በመቀጠል መጀመሪያ የምታደርጉት ምንድነው የዚህን የኤክሴል የሰራችሁትን ዶክመንት ስፔሊንግ ቼክ ማድረግ አለባችሁ ማለት ነው። ስለዚህ ስፔሊንግ የምትለዋን አንድ ጊዜ ክሊክ ታደርጋላችሁ። በመቀጠል do you want to continue checking at the beginning of the sheet ይላል። ስለዚህ ከመጀመሪያ ጀምሮ ቼክ እንዲያደርግልን ስለፈለግን ምን እናደርጋለን? yes እንለዋለን። እንደምታዩት እዚህ ጋር አንድ የተሳሳተ ወርድ አለ ሚስትሪ የሚለው ጄ ተጨምሮበታል። ልክ አይደለም። ስለዚህ ምንድነው በዚህ ወርድ እንዳስተካክለው ወይም ደግሞ ከታች ሰጀስት ያደርገኛል ማለት ነው። ስለዚህ አክቹአሊ በጣም ብዙ የተሳሳታችሁት ወርድ ካለ እንደዚሁ ከዚህ ጋር የሚመሳሰል ካለ ቼንጅ ኦል የሚለውን አንድ ጊዜ ክሊክ ማድረግ ትችላላችሁ። አንድ ብቻ ከሆነ ደግሞ ቼንጅ ማለት ትችላላችሁ ማለት ነው። ቼንጅ ስትሉት እንደምታዩት ስፔል ቼክ ኮምፕሊት ይላል you are good to go ይላል ማለት ነው። ስለዚህ ኦልዌይስ ኤክሴላችሁን ከጨረሳችሁ በኋላ ኦልዌይስ የስፔሊንግ ስህተት ካለ ቼክ የምታደርጉበትን ኦፕሽን በዚህ ቼክ ማድረግ ትችላላችሁ። ከዚህ ባለፈ ደግሞ አንዳንድ ጊዜ ይሄ ኤክሴል የመጨረሻችሁ በቃ ፋይናል የሆነ ሪዛልታችሁ ፋይናል ለሰው ሼር የምታደርጉት ለሰው ሴንድ የምታደርጉት ፋይናል የሆነ ኤክሴል ዶክመንት ኮድ ምን ማድረግ አለባችሁ? ሴቭ በምታደርጉበት ጊዜ መጀመሪያ ፋይልን ክሊክ ታደርጋላችሁ። ቀጥታ ሴቭ ሳይሆን የምታደርጉት ምንድነው እዚህ ጋር ኢንፎ የሚል አለ። ኢንፎን አንዴ ትነካላችሁ። በመቀጠል ኢንፎን አንዴ ከነካችሁ በኋላ እዚህ ጋር ቼክ የምናደርጋቸው ወይም ደግሞ የምናስተካክላቸው ነገሮች አሉ ማለት ነው። ይሄ ምንድነው ፋይናል መሆኑን ለመግለጽ ፕሮቴክት ወርክቡክ የሚለውን አንድ ጊዜ ክሊክ ታደርጋላችሁ። በመቀጠል ፋይናል መሆኑን ለመግለጽ ለሌሎቹ ማርክ እንዲደረግ ምንድነው ከታች ማርክ አስ ፋይናል ይላል ማለት ነው። ምንም አይነት ኮንተንቱን ኤዲት ወይም ደግሞ እንዳይደረግ ወይም ደግሞ ሌላ የሚከለክል ነገር የለም። ጀስት ማርክ አስ ፋይናል ስትሉት እንደምታዩት እዚህ ጋር ዋርኒንግ ያመጣላችኋል። the workbook will be marked as final then ሴቭድ ይላል። ስለዚህ ኦኬ የሚለውን አንድ ጊዜ ክሊክ ታደርጋላችሁ ማለት ነው። በመቀጠል ሰዎች በሚከፍቱበት ጊዜ ይሄ የኤክሴል ዶክመንት ፋይናል መሆኑን ያሳያችኋል ማለት ነው። እንደምታዩት እዚህ ጋር marked as final ይላል ማለት ነው። an author has marked this workbook as final and discourage editing ይላል ማለት ነው። ስለዚህ ፋይናል መሆኑን ለሰው መናገሪያ ወይም ደግሞ ለሰው የምትናገሩበት ዋን ዌይ በዚህ መልኩ ሴቭ ማድረግ ይችላልችሁ ፋይላችሁ ማለት ነው። ነገር ግን ሰዎች ኤዲት ማድረግ ከፈለጉ ኤዲት ኤኒዌይ የሚለውን ክሊክ አድርገው የፈለጋቸው ዶክመንት ኤዲት ማድረግ ይችላሉ ወይም ደግሞ ማስተካከል ይችላሉ ማለት ነው። ስለዚህ በዚህ መልኩ ሴቭ ስታደርጉ በዚህ መልኩ ሴቭ ማድረግ ይችላልችሁ። ነገር ግን ሌሎች ሰዎች እናንተ የሰራችሁትን ወርክቡክ ወይም ደግሞ ወርክ ሺት ኤዲት እንዳያደርግባችሁ ከፈለጋችሁ አጌን ፋይልን ክሊክ ታደርጋላችሁ። በመቀጠል ኢንፎ ክሊክ ታደርጋላችሁ። ደን ምን ማድረግ እንችላለን? በፓስወርድ ፕሮቴክት ማድረግ እንችላለን ማለት ነው። ስለዚህ ፕሮቴክት ከረንት ሺት የሚለውን ክሊክ ታደርጋላችሁ ማለት ነው። ክሊክ ስታደርጉት እንደምታዩት ፓስወርድ እንድታስገቡ ይጠይቃችኋል። ፓስወርዱን ታስገባላችሁ። ፓስወርድ ካስገባችሁ በኋላ ፕሮቴክት ወርክሺት ኤንድ ኮንተንትስ ኦፍ ዘ ዶክ ሴል ይላል። ስለዚህ ይሄንን ፓስወርድ ካላስገባ በቀር ማንኛውም ሰው ምን ማድረግ አይችልም? ዶክመንቱን ኤዲት ማድረግ አይችልም ማለት ነው። ነገር ግን አንዳንድ ሰዎች ሜቢ ፎርማቲንጉን የሴሎቹን ፎርማቲንግ ኤዲት እንዳያደርጉ ከፈለጋችሁ እዚህ ጋር ቼክ ቦክሶችን ራይት ማድረግ ይችላልችሁ። ምንም ኤዲት እንዳያደርጉ ሴሌክት እንዳያደርጉ ከፈለጋችሁ እንዳለ እዚህ ጋር ያለውን ቼክ ቦክሶች አንቼክ ታደርጉታላችሁ። ደን ይሄን ዶክመንት የከፈተ ሰው ምን ማድረግ አይችልም? እነዚህን ኮንተንቶች ፓስወርዱን ካላስገባ በቀር ኤዲት ማድረግ አይችልም ማለት ነው። ስለዚህ በቀላሉ ኤክሴላችሁን በፓስወርድ ፕሮቴክት ማድረግ ይችላልችሁ። ደን ፋይናል ኦኬ የሚለውን ክሊክ ታደርጋላችሁ። ሪኢንተር ፓስወርድ ፕሮቴክትድ ይላል። ቅድም ያስገባችሁትን ፓስወርድ ከላይ ያስገባነው ፓስወርድ ታስገቡና ኦኬ ክሊክ ታደርጋላችሁ። ደን ይሄ ወርክቡክ በምን ፕሮቴክት የተደረገ ነው? በፓስወርድ ፕሮቴክት የተደረገ ነው ማለት ነው። ክሎዝ አድርጌ መልሼ ከፍቼ አሳያችኋለሁ። እንደምታዩት ሴቭ እንዳደረግ ይጠይቀኛል። ሴቭ ላለው በመቀጠል ይጠፋል ማለት ነው።
ከእንደገና ከፍቼ ደግሞ አሳያችኋለሁ። ከእንደገና ከፍቷለሁ። በመከፍትበት ጊዜ ምን ይጠይቀኛል? ኤዲት እንዳረገው ወይም ደግሞ ኤዲት ለማድረግ ከፈለኩኝ እንደምታዩት the cell or the touch that you trying to change is protected sheet ይላል ማለት ነው። ስለዚህ የግድ ፓስወርዱን ኮሬክት የሆነ ፓስወርድ ማስገባት ይኖርባችኋል ኤዲት ለማድረግ ማለት ነው። ስለዚህ ኤክሴላችሁን በዚህ መልኩ ፕሮቴክት ማድረግ ትችላላችሁ፣ በፓስወርድ ፕሮቴክት ማድረግ ትችላላችሁ። ቪዲዮ ከተመቻችሁ ላይክ ማድረግ እንዳትረሱ። ሌሎች እንሰራላችሁ የምፈልጉትን ኮንተንቶች ከታች ዲስክሪፕሽን ስር ላይ ድሮፕ አድርጉልኝ። ቀጣይ ቪዲዮ ላይ እስከምንገናኝ ለአሁኑ በዚሁ ይሰናበታችኋለሁ። ቻው።